አንድ ሰውዬ ትዝ ይልህ እንደሆነ ታምራት ገለታ የሚባል ሰውዬ ነበር። ጠንቋይ ነኝ የሚል በጣም ብዙ ሰዎች የሚከተሉት ሰው እና ታዋቂ ሰዎች ሁሉ እየሄዱ ብዙ ነገር ያደርጉለታል። ጠንቋይ ነው፣ ገንዘባቸውን ይወስዳል፣ እንደፈለገ አድርጎ ያታላቸዋል፣ እንደፈለገ አድርጎ ማኒፕሌት ያደርጋቸዋል። እና ያኔ እንደውም ሰው መግደሉ አንድ ሁለት ሰው ሞቷል። እሱ ጋር እሱ የሚሰጣቸውን ይህንን መድኃኒት ጠጡ ለመዳን ብሎ የሚሰጣቸውን መድኃኒት ጠጥተው ሰዎች ሞተዋል። እና ያኔ ይህንን እንደው ሞኝ ሰዎች እሱ ጋር የሚሄዱ ያታለላቸውን ሰዎች እንኳን አታለላቸው ብዬ ሰው መሞቱ ከፋ እንጂ ማንም ሰው ባይሞት ኖሮ እንኳን ገንዘባቸውን ወሰደባቸው ነበረ። በኋላ ያየሁት ነገር ግን ምንድን ነው፣ አብዛኛው ማህበረሰብ እንዲህ በቀላሉ መልክለት ሆኖናል። እና እሱ የጀመረው ይመስለኛል ይህን ነገር እንደነ አብይ አይነት ሰዎች። በኋላ ደግሞ አንድ ሳሙኤል ዘሚካኤል የሚባል አጭበርባሪ መጣ፣ ልክ ከሱ በኋላ እዚህ ልህ እንደሆነ። እሱ ከታምራት ለየት ባለ መልኩ ነው ማጭበርበር የጀመረው። እንደነ አብይ አይነት ሰዎች እነሱን ጥሩ ነገር እንኳን ማለት አይቻልም። አንድ የተማሩት ነገር ምንድን ነው? ከነዚህ ከሁለቱ ሰዎች ከሳሙኤል ዘሚካኤል እና ከታምራት ገለታ የተማሩት ነገር ምንድን ነው? አንደኛ ሰውን እንዴት ማኒፕሌት ማድረግ ይቻላል፣ ሰው በምን ኢምፕሬስ እንደሚሆን እና በቀላሉ ሊታለል እንደሚችል በቃ እንትን ብለዋል። እና ሁለቱን አገጣጥመው ፐርፌክት እና ያቺን ፐርፌክት አድርገው ነው እዚህ የመጡት እንጂ ፍላጎት አየህ፣ እንደነ ዳንኤል አይነት ሰዎችንም የነፍስ መግደል ፍላጎት ያላቸው ሰው የመጨረስ ፍላጎት ያላቸውን ሰዎችም አትራክት ያደረጉት በዚህ። የዳንኤል ፍላጎት የሰው መግደል በቃ በደም መነከር፣ የእሱ ብቻ ሳይሆን የእሱ አካባቢ ያሉት ሰዎች የሚፈልጉት እሱን እንትን የሚሉ ሰዎች የሚፈልጉት